ትብላችሁ አሬ አሬ ዮናይ ወፍራለ ገመራ ወዮ ኑልም እንደምን አደራችሁ ተማሪዎች? እንደምን አደሩ መምህር? ዛሬ ምን እንደምናደርግ ታውቃላችሁ? እኔን ናገር። እሺ ናቲ። እንማራለን። ትምህርቱን ማጨርሰናል። እኔ መምህር። እሺ ኤደን። እንፈተናለን። ፈተናውንም ተፈትነናል። አሪ። እሺ ባቢ። የፈተናው ወረቀታችን ይሰጠናል? አዎ ይሰጣችኋል። ከዚያ በፊት ግን አንድ አስገራሚ ነገር ነግራችኋለሁ። ምንድነው እሱ? ከማከላችሁ ሁለት ተማሪዎች በጣም አስገርመውኛል። ማናቸው? የመጀመሪያዋ ይሄንን ፈተና ሁለት ጊዜ 10 ከ10 ያገኘችው ተማሪ ነች። እንዴ? ሆ! ባንድ ፈተና ሁለት ጊዜ 10 ከ10 ማግኘት ይቻላል እንዴ መምህር? እንዴት አርጋቻለች? እሱን እኔም አላውቅም። ራሷን ጠይቃት አይደል? አዎ ነው። እሺ ጠይቃት። ማናት ግን? ልንገራችሁ? አዎ። ፋጡማ ተነሺ። አቤት መምህር። ፈተናው ከባድ ነው ቀላል? ቀላል። ልክ ነሽ። 10 ከ10 ያገኘሽው ስለቀለለሽ ነው። ግን ለምን ቀለለሽ? በጣም በአርጌ ስላጠናሁኝ። ጎበዝ ፋጡማ። ግን በአንድ ፈተና ሁለት ጊዜ 10 ከ10 ማግኘት ይቻላል እንዴ? አረ ይቻላል። አንቺ ግን ይኸው በአንድ ፈተና ሁለት ጊዜ 10 ከ10 አግኝተሻል። ለምን በሁለት ወረቀት ተፈተንሽ ፋጡማ? አረ በአንድ ወረቀት ነው የተፈተንኩት መምህር። ነይ እስቲ ወዲህ። አረ ይሄ ስም የማን ነው? የኔ። ይሄ እስቲ አንቺ ስም አይደል? ነው እንዴ? ስሙ የኔ ነው። እጅ ጽሑፉ ግን የኔ አይደለም። እጅ ጽሑፉ የማን ነው? እኔ እንጃ። እኔ እንጃ። እኔ እንጃ። እኔ እንጃ። ይሄ ነገር በጣም አይገርምም ልጆች? በጣም ይገርማል። አሁን ደግሞ ከዚህ የሚበልጥ የሚገርም ሌላ ነገር እነግራችኋለሁ። ምንድነው እሱ? ልንገራችሁ? አዎ። ይኸውላችሁ ከማከላችሁ አንድ ተማሪ ደግሞ አንድ ጊዜም አልተፈተነም። እንዴ እሱ ምን ቀርቶ ይሆናል? አልቀረም። እዚሁ ክፍል እያለ? አዎ ክፍል ፈተናው ላይ ቁጭ ብሎ የመልስ መስጫውን ወረቀት ያልሰጠ ልጅ አለ። እንዴ ማን ነው? ብሩክ አለማየሁ ተነስ። አቤት። የፈተናው ቀን ቀርተ ነበር እንዴ? ብሩክ እንዴ ነበርኩ። አልቀረም። ፈተናውንስ ተፈትናል? አዎና። ለምንድን ነው ታዲያ መልስ መስጫ ወረቀትህን ያልሰጠኸኝ? ሰጥቻለሁ። አረ እንዴ ከሰጠኸኝ እንዴት ነው ላገኘው ያልቻልኩት? እኔ እንጃ። ወይኔ ብሩክ ሲያሳዝን። በቃ ዜሮ ላይ አገኝነው መምህር። አያገኝም። እንደገና ፈትነዋለሁ። ና ወዲህ ብሩ። አስሩንም ጥያቄ የለም፣ አንድ ጥያቄ ከመለስክ ይበቃል። በጣም ይከብዳል። አይዞ፣ ቀላል ጥያቄ ነው። ይሄ እጅ ጽሑፍ የማን ነው? የኔ። ግን ያንተ ስም ፋጡማ ነው እንዴ? አይ ብሩክ ነው። ታዲያ ለምን ፋጡማ ብለህ ጻፍ? አንተ ፋጡማ ነህ እንዴ? ፋጡማ ፋጡማ ፋጡማ። ዝም በሉ። እኔ ብሩክ ነኝ። እዚህ ወረቀት ላይ ግን የጻፍከው ፋጡማ አብድረህማን ብለህ ነው። እኔ ግን ብሩክ አለማየሁ ነኝ። ግን ወረቀቱ ላይ ለምን ፋጡማ እንደሆንክ ታውቃለህ? ከነ ጾታዋ ከእሷ ስለ ኮረችክ ነው። ለምን ኮረች? እንዳልሳሳት ብዬ ነው። ለምንድን ነው የምትሳሳት? ጥናት ይሰለቻል። ይሰለቻል? ብሩክ ጥናት ለምን እንደሚሰለች ታውቃለህ? የተሰጠህም የቤት ስራም ሆነ የጻፍከውም ዛሬ በዛሬ ስለማታጠና ነው። ስለሚጠራቀምብህ ያንን ሁሉ ማጥናት ይሰለቻል። ስለዚህ ብሩ ሁሌ ከስር ከስር የምታጠና ከሆነ ሁሌም ደስ ብሎ ታጠናለህ አይደል እንዴ ልጆች? እውነት ነው ቲቸር። እኔ ራሱ እንደ ከስር ከስር ሁሉ ጊዜ በደንብ እያደረግኩኝ ነው ማጠና። በዛ ምክንያት ነው 10 ከ10 እኮ የደፈንኩት። ጎበዝ ፋጡማ። ከፋጡማ ልምድ ወስዳችሁ ሁላችሁም ብትተገብሩ ሁላችሁም 10 ከ10 ማግኘት ትችላላችሁ ማለት ነው። እንቀርብ ከኔ ጋር ደግሞ አብረን እናጠናለን። እሺ ካሁን በኋላ አትኮረጅም። እሺ ለፋጡማ አጨብጭቡላት። ፋጡማ ካሁን በኋላ ብትሳሳትም ራስ ሞክረ የራስ ስምና ውጤት የሚኖር ያን ጊዜ ነው። እሺ በቃ ከታች በታች አጠናለሁ። ከእንግዲህ አልቆልኝ። ጎበዝ ብሩክ አጨብጭቡለት።